አይ እንደናችሁ ሰላም ናችሁ ዛሬ የምናየው SQL Server in operator ነው SQL Server in operator ማለት ባለፈው ፓርት 13 ላይ SQL Server intersect operator ሚል አይተናል ዛሬ ደግሞ in operator ነው ሚላል ያው SQL Server in operator used to avoid multiple or conditions ነው ሚላል multiple የሆኑ ወይም ብዙ or conditionዎችን ላለመጠቀም in operator እንጠቀማለን or የሚሉ ነገሮች ማለት ነው እሱንን ለማስወገድ ነው የሚጠቅመን የትኞቹ ስቴትመንት ላይ select ስቴትመንት ላይ insert ስቴትመንት ላይ update ስቴትመንት ላይ delete ስቴትመንት ላይ እነዚህን ስቴትመንቶችን ስንጠቀም or እንጠቀማለን delete አድርግልን አይዲው እንደዚህ ሆነ ወይም እንደዚህ ሆነ ወይም እንደዚህ ሆነ የሚለውን ነገር ለማስወገድ ወይም ደግሞ ብዙ ጊዜ or ኦፕሬተርን ወይም or ኮንዲሽንን እንዳንጠቀም ከፈለግ in ኦፕሬተርን እንጠቀማለን ማለት ነው in ኦፕሬተርን እንጠቀማለን እነዚህን ስቴትመንቶች ማለት ነው ሲንታክሱ መጀመሪያ or ኦፕሬተር I mean in ኦፕሬተር in operator in operator user to avoid multiple or conditions ነው የሚላል multiple or conditions in የት ውስጥ select insert update or delete a statement እነዚህን በመንጠቀምበት ሰዓት ወይም እነዚህን ስቴትመንቶች ስንጠቀም select insert update or delete statement ስንጠቀም multiple times or ምንጠቀመውን በin ኦፕሬተር ተክተን መጠቀም እንችላለን ያ ማለት or conditionን ብዙ ጊዜ እንዳንጠቀም ያደርገናል ያግዘናል ማለት ነው ሲንታክሱ ያው ኤክስፕሬሽኑ ይኖራል ወይም ኮሎመኖች አሉ ሲንታክሱ ሲንታክስ in operator ማለት ነው ኦፕሬተር expression አለ expression እዚህ ጋር ይኖረናል expression in keyword ነች in በቅንፍ value 1 ኮማ value 2 ኮማ up to value n value n ድረስ እንጠቀማለን ማለት ነው in ኮንዲሽናችን in ኦፕሬተራችን ማለት ነው አሁንም ኤክስፕሬሽን ያው ኮሎመኑን ወይም ደግሞ ስፔሲፋይ የምናደርገውን ነገር ነው ቴስት ለማድረግ የምንጠቀምበት ማለት ነው value 1 value 2 ምንለው number of values ነው ቴስት የምናደርገው በኤክስፕሬሽናችን ውስጥ ወይም ደግሞ በኮሎመናችን ውስጥ ያሉትን ቫልዩዎች ነው
ስፔሲፋይ የሚያደርግልን ወይም ደግሞ የሚያሳየን ማለት ነው ቴስት የምናደርገው value 1 value 2 value 3 value n ድረስ ማለት ነው በቴክስትም ሊሆን ይችላል በቁጥርም ሊሆን ይችላል ወይም ኑሜሪክ ስቴትመንት ወይም ቫልዩዎችን ልንጠቀም እንችላለን ይሄ የኛ ፍላጎት ነው ማለት ነው any SQL server select statements that use the in or conditions to compare string values ነው የሚለን string value ወይም text value የምንለው ማለት ነው እሱን ቴስት ለማድረግ እንጠቀምበታለን ቁጥሮችንም ቴስት ለማድረግ እንጠቀምበታለን ማለት ነው ስለዚህ ኤግዛምፕል እንይ example select the whole from employee table line employee table አለ where name በቅንፍ ውስጥ ኤክስፕሬሽን ነው የሚለው ኤክስፕሬሽን ወይም ኮለመኑ ነው ኦኬ ኦፕሬተሯን እንጠቀም in name sorry almaz comma وعلام አበበ እነዚህ ነው ማለት ነው ምን ማለት ነው select all from employee table ላይ ነው እነዚህን select አድርጎ ስማቸው አልማዝ ውባለም አበበ የሚባሉትን አምጣልኝ ማለት ነው በኦርግን ብናደርገው select እንላለን ያው ቴብል ኔም እንመርጣለን ከዛ where name is equal to almaz or name ውባለም or name አበበ ነበር በኢን ግን ባንድ ኤክስፕሬሽን ጨርስ ነው ማለት ነው ባንድ ኤክስፕሬሽን ይሄን ሪትራይቭ ስናደርግ ካለ ያመጣልናል ካለ አልማዝ ውባለም እዚህ ላይ ኢን ኦፕሬተር ማለት ኔም ከኔም ኮለመን ውስጥ እነዚህ ስሞች ካሉ ነው ያልኩትኝ አይደል ከለሉስ የሚል ደግሞ ኖት የሚትል እዚህ ጋር ጨምርባታለሁ ማለት ነው ኖት ይምን ማለት ነው ከነዚህ ውጪ የሆኑትን ማለት ነው እነዚህ ሳያካትት ማለት ነው አልማዝን ውባለምን አበበን ያልያዘ ስም ነው ሪትራይቭ አድርግልኝ ያልኩት ያለ ማለት ነው ሐሚድና ኃይሌ ማለት ነው ስለዚህ ኖት ኢን እና ኢን ልዩነቱ ይሄ ነው ኢን እነዛን ቫልዩዎች ያካተተ ኖት ኢን ደግሞ ከነዛ ቫልዩዎች ውጪ ነው ያልኩት ያለ ማለት ነው በዚህ መልኩ ብዙ ጊዜ ወይም ደግሞ መልቲፕል ታይምስ ኦርን ከምንጽፍ ኢንን ተጠቅመን ምንፈልገውን ቫልዩ ሪትራይቭ ማድረግ እንችላለን ወይም ደግሞ ሴሌክት ማድረግ እንችላለን ማለት ነው በዚህ መልኩ ኢን ኦፕሬተርን መጠቀም እንችላለን ማለት ነው ኦኬ ኢን ኦፕሬተር በስትሪንግ ቫልዩ በዚህ ካየን በኑሜሪክ ቫልዩ ማየት እንችላለን ወይም ደግሞ ኑሜሪክ ቫልዩን አክሰስ ማድረግ እንችላለን ማለት ነው select the whole from employee id መጀመሪያ ኢንኒ አይዲያቸው 2 3
እና 5 ሪትራይቭ አድርግልኝ ብለው አይዲያቸው ስንት የሆኑትን 2 3 5 የሆኑትን ከኤምፕሎይ ቴብል ላይ ሪትራይቭ ወይም ፊች አድርግልኝ ነው ያልኩት ማለት አምጣልኝ ነው ያልኩት አሳየኝ ነው ያልኩት ነገር ግን ኦር ኦፕሬተርን ብንጠቀም select from employee where id is equal to 2 or id is equal to 3 or id is equal to 5 ብለን ነበር የምንጠቀም በኢን ግን ባንድ ኤክስፕሬሽን ኢን በመተባል ኦፕሬተር ተጠቅመን ባንድ በቀላሉ ባጭሩ ማምጣት እንችላለን ማለት ነው ይኸው 2 3 5 አይዲያቸው ማለት ነው ኖት ካልኩት ደግሞ ከነዚህ ውጪ ከ2 ከ3 ውጪ ማለት ነው ኖት አንድ 4 ማለት ነው ስለዚህ ኒሜሪክ እና ስትሪንግ ቫልዩዎችን በኢን ኦፕሬተር ብዙ ጊዜ ወይም ለብዙ መልቲፕል የሆነ ኦር ኦፕሬሽንን ከመጠቀም በዚህ መልኩ በቀላሉ ኢን ኦፕሬተርን በመጠቀም አክሰስ ማድረግ እንችላለን ማለት ነው ስለተከታተላችሁ እናመሰግናለን ደስ ዩቲዩብ ላይክ ኮሜንት ሰብስክራይብ ቤተሰብ ሁኑ ቻው